ሰላም እንዴት ናችሁ የመርከብ ቲቪ ቤተሰቦች? መርከብ ነኝ። ዛሬ አዲስ ቻፕተር ለ11ኛ ክፍሎች አዲስ ቻፕተር ዲስከስ ማድረግ እንጀምራለን። ቻፕተር 4 ኦር ዩኒት 4 ዳይናሚክስ እሱን ዲስከስ ማድረግ እንጀምራለን። ከዚህ በፊት በነበረው ቻፕተር 3 ላይ ስለ ሰርኩላር ሞሽን በአጠቃላይ ስለ ቱ ዳይሜንሽናል ሞሽን ዲስከስ ለማድረግ ሞክረናል። ስለዚህ ከዛ የመጨረሻው ቪዲዮ ላይ አንድ የተጠየቁት ጥያቄ ነበረ። እሱን አብራራና ወደ ዛሬው ትምህርታችን እንገባለን ማለት ነው። ለመርከብ ቲዩብ አዲስ ከሆናችሁ ሁላችሁም ሰብስክራይብ አድርጉ። የደወል ምልክቷን በመጫን አዲስ ቪዲዮ በደሰራው ቁጥር እንዲደርሳችሁ አድርጉ። የመርከብ ቲዩብ ቤተሰቦች ደግሞ ላይክ እና ሼር በማድረግ ይሄ ቪዲዮ ለብዙ ሰዎች እንዲዳረስ አድርጉ። ጥያቄው የሚለው እንግዲህ ምንድነው? is a circular motion uniform motion ነው የመጀመሪያው ጥያቄ ነው። ሁለት ነው። አንደኛው በእርግጥ ግልጽ አይደለም። why not uniform accelerated motion it have direction እንደዚህ በግልጽ መናገር ይከብዳል፣ ምክንያቱም ጥያቄው ግልጽ አይደለም። የመጀመሪያው ግን is a circular motion uniform motion ነው የሚለው። circular motion ሁሉ uniform motion ነው ማለት አይቻልም። ሰርኩላር ሞሽን ሆኖ ዩኒፎርም ሞሽን ይሆናል። ሰርኩላር ሞሽን ሆኖ ደግሞ ዩኒፎርምሊ አክሰለሬትድ ሞሽን ይሆናል። ሰርኩላር ሞሽን ሆኖ አክሰለሬትድ ሞሽን ይሆንም ማለት። ስለዚህ በሶስቱም የሞሽን አይነቶች ውስጥ መካተት ይችላል ሰርኩላር ሞሽን። ዋናው ነገር ሰርኩላር ሞሽን እንዲባል የሚያስችለው ምን ነው? ኦብጀክቱ ሰርኩላር ፓዝ በዛ ላይ ቴክስ ፕሌስ መሆኑ ሰርኩላር ሞሽን ያስብለዋል። እና ለምሳሌ ሞሽናችን እንግዲህ ምን አይነት ነው ብለን እንውሰድ። ሆሪዞንታል ሰርኩላር ሞሽን ነው ብለን እንውሰድ። ሆሪዞንታል ሰርኩላር ሞሽን የሚሆን ከሆነ at each point the tangential velocity will be constant at each point of the circular path። እዚች ላይም ብንወስድ እዚህ ጋርም ብንወስድ ሁሉም ፖይንት ላይ ታንጀንሻል ስፒዳችን ምንድነው የሚሆነው ማለት ነው? ኮንስታንት ዩኒፎርም ነው የሚሆነው። ዩኒፎርም ስፒድ ካለ ወይም አክሰለሬሽናችን ዩኒፎርም የሚሆን ከሆነ የዛን ጊዜ ሞሽኑ ምን ይባላል? ዩኒፎርም ሞሽን ተብሎ ይታወቃል። በዚህ ኮንዲሽን circular motion is uniform motion ቢባል ያስሄዳል ማለት ነው። ለምንድን ነው ያልኳችሁ? ምክንያቱም ቬሎሲቲው ታንጀንሻል ቬሎሲቲው ኮንስታንት በመሆኑ ምክንያት ነው ማለት ነው። ሌላ ሞሽን ግን ለምሳሌ ሰርኩላር ሞሽን ሆኖ ግን ቨርቲካል ሰርኩላር ሞሽን ቢሆንስ? እንግዲህ ይሄን ኤሊፕቲካል የሚመስል ቅርጽ እዚህ ጋር ያሰራሁት ለምንድን ነው? ያው ቨርቲካል ሞሽን መሆኑን ለማሳየት ያህል ነው። ስለዚህ በእንደዚህ አይነት ኮንዲሽን at the top የሚኖረን ታንጀንሻል ቬሎሲቲ ሚኒመም ቬሎሲቲ ነው የሚሆነው። ስለዚህ there will be a minimum velocity at the top of a vertical circular motion. at the bottom ደግሞ ቬሎሲቲያችን ታንጀንሻል ቬሎሲቲያችን ማክሲመም ነው የሚሆነው። መሃል ላይ ያለ ሪዛልት ነው የሚሆነው። ለምሳሌ ይሄ 5 ሜትር ፐር ሰከንድ የሚሆን ከሆነ ይሄኛው ለምሳሌ 20 ሜትር ፐር ሰከንድ ቢሆን እዚህ ላይ 7 ሜትር ፐር ሰከንድ ሊሆን ይችላል። ዞሮ በሚኒመም እና በማክሲመም መካከል ይኖረናል ማለት ነው ታንጀንሻል ቬሎሲቲያችን። ስለዚህ ታንጀንሻል ቬሎሲቲ is not constant here, not constant ታንጀንሻል ቬሎሲቲ ካልሆነ ታንጀንሻል ቬሎሲቲያችን ኮንስታንት ካልሆነ ደግሞ ሞሽኑ ዩኒፎርም ሞሽን መባል አይችልም። በዚህ ጊዜ ምን ሊሆን ይችላል? ሞሽናችን ዩኒፎርምሊ አክሰለሬትድ ሞሽን ይሆናል ማለት ነው። ስለዚህ ሰርኩላር ሞሽን ዩኒፎርም ሞሽን የሚሆነው ሆሪዞንታል ሰርኩላር ሞሽን ሲሆን ማለት አፕላይ የሚደረግበት ፎርስ በሙሉ ዩኒፎርም at each point ሲሆን፣ ለምሳሌ ተመልከቱ። ይሄ ሰርኩላር ሆሪዞንታል ስለሆነ gravitational force at each point downward ነው የሚሆነው፣ ወደ መሬት ሴንተር ነው አክት የሚደረገው። ስለዚህ mg ወደ ታች ያለን እዚህ ጋር ወደ ታች ነው mg፣ እዚህ ጋርም downward ነው mg። ሁሉም ቦታ ላይ gravitational force ለምሳሌ ምንድነው የሚሆነው ማለት ነው? downward ነውና at each point the gravitational force has the same effect on a circular path, the uniform a horizontal circular path። ስለዚህ እንደዛ በመሆኑ ምክንያት ኔት ፎርስ የለም፣ አክሰለሬሽናችን ዜሮ ይሆናል። ታንጀንሻል አክሰለሬሽን ማለት ነው ዜሮ ይሆናል። እዚህኛው ላይ ግን እዚህ ጋር ያለው ኢፌክት እና እዚህ ጋር ያለው ከቴንሽኑ ጋር የሚኖረው እኩል መጠን ስለማይሆን ኔት ፎርሳችን ዜሮ ስለማይሆን ኔት ፎርስ is different from zero ነው የሚሆነው። አክሰለሬሽናችን ታንጀንሻል አክሰለሬሽናችን different from zero ነው የሚሆነው። በዛ ምክንያት ምን ይሆናል ማለት ነው? ሞሽኑ ዩኒፎርም አክሰለሬትድ ሞሽን ይሆናል። እዚህ ሆሪዞንታል ሰርኩላር ሞሽን ሲሆን ግን አክሰለሬሽን ዜሮ ነው፣ ኔት ፎርስ ዜሮ ነው። ፓርቲክሉ ትራቭል በሚያደርግበት ጊዜ በዚህ ፓዝ ላይ ኮንስታንት የሆነ ዩኒፎርም የሆነ ታንጀንሻል ቬሎሲቲ ስላለው ዩኒፎርም ሞሽን ይሆናል ማለት ነው። እንግዲህ ባጭሩ ሰርኩላር ሞሽን can be a uniform motion and also it can be a uniformly accelerated motion፣ በሁለቱም ሊካተት ይችላል ማለት ነው። ይሄ ነው። ወደ ዛሬው ትምህርታችን እንመለስ። የዛሬው ርዕሳችን ቅድም እንዳልኩት ዳይናሚክስ ነው። ዳይናሚክስ
it's a part of mechanics ወይም branch of mechanics ነው ሜካኒክስን ከዚህ በፊት ቻፕተር 3 ስለ ሞሽን ስናወራ ዲስከስ አድርገናል ሜካኒክስ ለሁለት ይከፈላል አንደኛው ዳይናሚክስ ነው ሁለተኛው ካይነማቲክስ ነው ካይነማቲክስ ሞሽኑን ጂኦሜትሪካሊ ዲስክራይብ ማድረግ ነው ማለት what is the speed of a moving object what is the velocity of a moving object what is an acceleration of the object what is the distance traveled by a moving object ያንን ዲስክራይብ እናደርግ ከሆነ ካይነማቲክስ ነው ማለት ነው ሞሽኑን ጂኦሜትሪካሊ ዲስክራይብ ማድረግ ነው ሁለተኛው የሜካኒክስ ብራንች ደግሞ ዳይናሚክስ ነው ዳይናሚክስ ደግሞ የሚያጠናው ስለምንድነው about cause of motion ይሆናል about cause of motion a cause of motion ስለ cause of motion የሚያጠና እሱ ምን ተብሎ ይታወቃል ማለት ነው ዳይናሚክስ እንለዋለን ወይም ደግሞ we can say that it's a part of mechanics which includes the study of motion the study of what motion ስለ motion የሚያጠና ነው and also it studies about force and it is also the study of relationship between what between force and motion ስለ motion ስለ force እና በእነዚህ መካከል ያለውን መስተጋብር በforce እና በmotion መካከል ያለውን ሪሌሽንሺፑን የሚያጠናልን field of study dynamics ተብሎ ይታወቃል ማለት ነው እንግዲህ የዚህ ቻፕተር ዋናው ሴንትራል ፖይንታችን ወይም ዋናው የሚያጠነጥነው በምን ላይ ነው በፎርስ ላይ ይሆናል ስለዚህ ፎርስ ምንድነው ከሚለው ከሱ እንጀምራለን ማለት ነው ፎርስ ማለት ባጭሩ it is push or pull of things ማለት ነው ማለት ነገሮችን የመጎተት ወይም የመግፋት ይሄንን ምን ብለን እንገልጸዋለን ፎርስ እንለዋለን ለምሳሌ እናንተ ከእንቅልፋችሁ ተነስታችሁ የለበሳችሁትን ብርድ ልብስ ስታነሱ ምን ያደረጋችሁ ነው ማለት ነው ፑል ያደረጋችሁ ነው ያላችሁት እናንተ መሬት ላይ ስትቆሙ እግራችሁ ወደ ላይ ምን ያደርጋችኋል ሰውነታችሁን ሰፖርት ያደርጋል ፑሽ ያደረገ ማለት ነው እንደገና ደግሞ ስትጽፉ ምን ታደርጋላችሁ ፑሽ ታደርጋላችሁ ስክሪፕት ምንድነው ቁም ሳጥናችሁን በመትከፍቱበት ጊዜ there will be a pulling ስለዚህ በቃ አክቲቪቲዎቻችን በብዛት pushing and pulling ናቸው ማለት ነው እነዚህ pushing and pulling ደግሞ በአጠቃላይ ምን ተብሎ ይገለጻል ማለት ነው ፎርስ እንለዋለን በአማርኛ ኃይል የሚባለው ማለት ነው ስለዚህ ፎርስ ወይም ኃይል it's a kind of pushing or pulling መግፋት መጎተት ማለት ነው ለምሳሌ እቺን መኪና ብንመለከት እንግዲህ ፑሽ እናደርጋለን እንደገና ፑል ማድረግ እንችላለን ፑሽ ስንል ወደዚህ ትንቀሳቀሳለች ማለት ነው ፑል ስናደርግ ደግሞ ወደዚህ የምትንቀሳቀስ ከሆነ ፑሺንግ ነው just to the left ወደ ቀኝ መንጎትታት ሲሆን ደግሞ ፑሊንግ ነው ማለት ነው ስለዚህ የዚህ እንቅስቃሴ በአጠቃላይ ምን ተብሎ ይታወቃል ማለት ነው it is known as this is just pushing ይሆናል push እንላለን ወደዚህ ስትመለስ መኪናዋ ደግሞ ምን እንላለን ማለት ነው ፑል ይሆናል ማለት ነው ስለዚህ pushing and pulling ብለን በዚህ መልኩ ዲስክራይብ ማድረግ ይቻላል ማለት ነው ስለዚህ pushing and pulling is known as force ብለን እንገልጸዋለን ማለት ነው ባጭሩ እንግዲህ ሌላው የምናየው ፎርስን ለመግለጽ pushing and pulling እንጠቀማለን in addition to that we can say that a force can produce motion and also it can prevent motion ቀደም ባያችሁት ቪዲዮ አጭር ቪዲዮ ላይ ለምሳሌ መኪናዋን ስንገፋት ፕሮዲዩስ ያደረግን ነው ሞሽን ማለት ነው ወይም ደግሞ ከጎናችን ያለውን አጠገባችን ያለ ማንኛውንም ዕቃ ማንቀሳቀስ የምንችለው ብንገፋው እና ቢንቀሳቀስ ሞሽን ፕሮዲዩስ አደረግን ማለት እንችላለን ስለዚህ ፕሮዲዩስ ሞሽን ማለት ይሄ ነው ባጭሩ ፎርስ አፕላይ ይደረጋል በፎርስ አቅጣጫ ኦብጀክቱ ትራቨል ማድረግ ሲችል ሞሽን ፕሮዲዩስ ሆነ እንላለን ለምሳሌ ኳስ ፊት ለፊታችን ቢኖርና ብንመታው ኳሱ ሲንቀሳቀስ ያ ሞሽን ፕሮዲዩስ ሆነ ፕሮዲዩስ እንዲሆን ያደረገው ኮዙ ማን ነው ማለት ነው ፎርስ ነው ማለት ነው ሁለተኛ ግን ፕሮዲዩስ ስንል እዚህ ጋር ሁሉ ጊዜ የቆመን አካል ሞሽን እንዲፈጥር ማድረግ ማለት ሳይሆን ኦብጀክት ቢኖር ለምሳሌ ከፊት ለፊታችሁ አንድ ጓደኛችሁ በኮንስታንት ስፒድ ሙቭ እያደረገ ቢሆን ከፊት ለፊት ከኋላ ሄዳችሁ ብትገፉት ልጁን ይንደረደራል ፍጥነቱ ይጨምራል ስለዚህ ፍጥነቱ እንዲጨምር ማድረግ ይችላልና ፎርስ at rest ያለን ኦብጀክት ሞሽን ፕሮዲዩስ እንዲያደርግ ማድረግ ይችላል at the same time speed up እንዲያደርግ ማድረግ ይችላል ነው ሁለተኛስ motion force can prevent motion when we say prevent if there is a moving object then by applying opposite force opposite to the motion of an object then it can be prevented its motion we can stop that moving object የሚንቀሳቀሰው አካል ተቃራኒ ፎርስ አክት ምናደርጋ apply ምናደርግ ከሆነ ያንን ኦብጀክት የሚንቀሳቀሰውን ኦብጀክት ማስቆም እንችላለን ስለዚህ ይሄም የፎርስ አንዱ ፐርፐዙ ነው ማለት ነው
ማቆም ብቻ አይደለም ፍጥነቱ እንዲቀንስ ማድረግም ይቻላል። ለምሳሌ የሚንቀሳቀስ በ100 ኪሎ ሜትር ፐር ሃወር የሚሄድ የሚንቀሳቀስ መኪና ቢኖር ፍሬኑን ያዝ ባደረግን ቁጥር ፍጥነቱ እየቀነሰ 80 70 እያለ ወደታች እንዲወርድ ማድረግ እንችላለን። እንደገና ደግሞ ሙሉ ለሙሉ መኪናውን እንዲቆም ማስቻል ይቻላል ማለት ነው። ስለዚህ ፎርስ ካን ፕሮዲዩስ ሞሽን ኤንድ ፕሪቨንት ሞሽን ማለት እንችላለን። ሌላው ነጥባችን ፎርስ ካን ቢ አፕላይድ ኦን አን ኦብጀክት ዱሪንግ ኮንታክት or without contact with another one ሁለት ኦብጀክቶች ለምሳሌ እዚህ ጋር ሁለት ኦብጀክቶች አሉ ብለን እንውሰድ ይሄኛው ኦብጀክት መጥቶ እዚህ ጋር ተንደርድሮ ይሄን የሚገጨው ቢሆን ሲገጨው ምን ይሆናል ይሄኛው ኦብጀክት ሞሽን ፕሮዲዩስ ያደርጋል ሶ ኢፌክትስ ኦፍ ፎርስ ኤግዚስት ያደረገው መቼ ነው ሲገጭ ነው ሙቭ ያደረገው ይሄ ሞሽን የሚፈጥረው በምን ምክንያት ነው ማለት ነው because of the contact ይሆናል because of the contact between two objects ይሆናል ሁለቱ ኦብጀክቶች ሳይነካኩ ይሄ ኢፌክት ሙቭ ማድረግ አይችልም ማለት ነው ኳስ ወደ እናንተ ተመቶላችሁ ኳሱን ለማስቆም ብትፈልጉ ስላፈጠጣችሁ ስላያችሁት ብቻ ኳሱ ሙቪንግ ኦብጀክት ይቆማል ማለት አይደለም ለማቆም ምን ያስፈልገናል ፎርስ አፕላይ ማድረግ ያስፈልጋል የዛን ጊዜ ሙቪንግ ኦብጀክቱ መቆም ይችላል ማለት ነው ስለዚህ ምንም ይሁን ማለት just ሞሽን ፕሮዲዩስ ለማድረግም ፕሪቨንት ለማድረግም ፎርሱ ያንን እንዲያደርግ እንዲችል ኮንታክት ያስፈልጋል ነው ሁለተኛው ደግሞ ዊዛውት ኮንታክት ለምሳሌ አንድ ይሄ ማግኔት ቢሆን ሳውዝ ፖል እና ኖርዝ ፖል ያለው ማግኔት ቢኖረን ኖርዝ ፖሉን ሪፔል ያደርግ ይገፋዋል ሳውዝ እና ኖርዝ ፖል ደግሞ ከሆነ አትራክት ቱ ኢች አዘር ይሆናሉ ይሳሳባሉ ማለት ነው ስለዚህ ይሄንን ኢፌክት ይሄን ፑሺንግ ኤንድ ፑሊንግ ኢፌክቱን ኤግዚስት ያደረገው ዊዛውት ኮንታክት ነው ስለዚህ ፎርስ ለስንት መክፈል ይቻላል ማለት ነው ፎርስን ለሁለት መክፈል ኮንታክት እና ነን ኮንታክት ፎርስ ብለን እንከፍለዋለን ኮንታክት የሚባለው ምንድነው the effects of force will be observed during contact time ማለት ነው በሚነካኩ ጊዜ ብቻ effect of force observe የሚደረግ ከሆነ ነው ነን ኮንታክት ፎርስ የሚባሉት ደግሞ the effect of force happen even within a distance ሲሆን ኦብጀክቶቹ ተራርቀው ይያሉ እንኳን ፎርሱ አፕላይ ማድረግ ፑሽ ኦር ፑል ማድረግ የሚቻል ከሆነ ነን ኮንታክት ፎርስ ይባላል ለምሳሌ ያክል ነን ኮንታክት ከሆኑት ውስጥ ምንን መጥቀስ እንችላለን gravitational ፎርስ አለ ግራቪቲ ሁለተኛስ ኤሌክትሮስታቲክ ፎርስ አለን ሶስተኛ ደግሞ ማግኔቲክ ፎርስ አለ ማግኔቲክ ፎርስ እነዚህ ፎርሶች ምንድናቸው ማለት ነው non contact ናቸው within a distance the effect of force the pushing or the pulling effect of force can be observed ለምሳሌ ሁለት ማግኔቶችን ቅድም እንዳልኳችሁ ሳታነካኳቸው በርቀት ይያሉ ወይ መገፋፋት ወይ መሳሳብ ስለሚችሉ የመሬት ሴንተር ከሆነ ኦብጀክት ጋር ለምሳሌ ከትንሽ የጠጠር ጋራ አካላዊ ንክኪ ሳይኖራቸው መሬት ጠጠሯን ስባ ጎትታ ወደታች ማውረድ ትችላለች ስለዚህ ፑሊንግ ኢፌክቱ within a distance ነው ያለው ማለት ነው ስለዚህ በእንደዚህ አይነት ኮንዲሽን ነን ኮንታክት ፎርሶች ናቸው ማለት ይቻላል ኮንታክት የሚባሉት ላይክ ቴንሽን እንደ ቴንሽን አይነት ቴንሽን ሌላስ ቦያንሲ እንደነዚህ አይነት ፎርሶች ሌላኛው ደግሞ ፍሪክሽን እነዚህ ፎርሶች ደግሞ ምንድናቸው ኮንታክት ያስፈልጋቸዋል ለምሳሌ ቦያንሲ ስንል ምን ማለታችን ነው ማንኛውም ኦብጀክት ፍሉድ ላይ ስፔሻሊ አሁን ሊኩዊድ ላይ በእናስቀምጠው እንዲንሳፈፍ ወይም ሲሰምጥ ኤግዚስት የሚያደርግ ፎርስ ነው ማለት ኦብጀክት ዌይቱ የኦብጀክት ዌይት ወደ ታች ጎትተዋል በሊኩዊዱ ምክንያት የሚፈጠረው ቦያንት ፎርስ ደግሞ ኦብጀክቱ እንዳይሰምጥ ሰፖርት የሚያደርገው ፎርስ ማለት ነው እነዚህ የሊኩዊድ ሰርፌስ እና ኦብጀክቱ ሳይነካኩ ፎርሱ ኤግዚስት ማድረግ አይችልም ስለዚህ ምን ያስፈልጋል ማለት ነው ንክኪ ያስፈልጋል ኮንታክት ያስፈልጋል ቴንሽን ማለት ደግሞ ለምሳሌ የሆነ ነገር ለማንጠልጠል እዚህ ጋር ብንፈልግ ገመዱ እዚህ ጋር የሚወጠርበት ፎርስ መጠን ቴንሽን ተብሎ ይታወቃል ይሄ የሚንጠለጠለው ኦብጀክት ከገመዱ ጋራ ንክኪ ሳይፈጥር እዚህ ጋር ሳይተሳሰር ሳይነካካ ቴንሽን ፎርስ ሊኖር አይችልም ለዛ ኮንታክት ፎርስ መሆኑ ይታወቃል ፍሪክሽናል ፎርስ ደግሞ አንድ ኦብጀክት ላይ
ሌላ ኦብጀክት አስቀምጠን ሲንሸራተት የሚፈጠር ፍሪክሽናል ፎርስ ለምሳሌ ኦብጀክቱ ወደዚህ ሙቭ የሚያደርግ ከሆነ በተቃራኒ አቅጣጫ ፍሪክሽናል ፎርስ ይኖራል። ስለዚህ ይሄ ፎርስ ምንድነው ማለት ነው? በንክኪ ምክንያት የሚፈጠር የፎርስ አይነት ነው ማለት ነው። ሶ እንደነዚህ አይነት ፎርሶችን በአጠቃላይ ምን እንላቸዋለን? ኮንታክት ፎርስ ብለን እንገልጻለን ማለት ነው። ሌላው ምንድነው? ኤስአይ ዩኒታችንን ማን አለን ማለት ነው? ኒውተን ነው። ጀስት ኤስአይ ዩኒት ኦፍ ፎርስ ዊ ካን ዩዝ ኒውተን ኦር ኪሎግራም ፐር ሜትር ኪሎግራም ሜትር ፐር ሰከንድ ስኩዌር እነዚህን መጠቀም እንችላለን ማለት ነው። ባጭሩ እንግዲህ ስለ ፎርስ ይሄንን ማለት እንችላለን። ታዲያ ፎርስ ምን አይነት ኢፌክቶች አሉት የሚለውን እነሱን ደግሞ ዲስከስ እናድርግ። ኢፌክትስ ኦፍ ፎርስ ኢፌክትስ ኦፍ ፎርስ በአጠቃላይ we can include the effects of force just into two groups በሁለት መክፈል ይቻላል። የመጀመሪያው ኢፌክትስ ኦፍ ፎርስ ብለን የምንወስደው ምንድነው? ዲፎርሜሽን ይሆናል። when a force applied on an object a deformation may be followed። ለምሳሌ ትልቅ ድንጋይ ቢኖር በመዶሻ ብንመታው ያ ድንጋይ ሊፈረካከስ ይችላል። ስለዚህ ያኔ ምን ሆነ ማለት እንችላለን? ዲፎርሜሽን ሀፕን አደረገ ማለት ይቻላል። ታዲያ ዲፎርሜሽን ምንድነው? እዚህ ጋር ዲፎርሜሽን እንዴት መግለጽ ይቻላል? ዲፎርሜሽን አንደኛ ቼንጅ ኢን ሌንግዝ ማለት ነው። ቼንጅ ኢን ሌንግዝ ማለት እንችላለን። ስለዚህ ቼንጅ ኢን ሌንግዝ አለን፣ ቼንጅ ኢን ሼፕ ሊሆን ይችላል ወይም ቼንጅ ኢን ሳይዝ። እነዚህ ሶስቱ ዲፎርሜሽኖች እነዚህ ሶስቱ ቼንጆች ዲፎርሜሽንን ያመጣሉ ወይም ዲፎርምድ ሆነ ኦብጀክቱ እንላለን ማለት ነው። ለምሳሌ ምን እንውሰድ መሰላችሁ? የተበጠሰ የብር ላስቲክ ቢኖረን በምንለጥጥበት ጊዜ ርዝመቱ ሌንግዙ እየጨመረ ቼንጅ እያደረገ ይመጣል። ስለዚህ ዲፎርሜሽን ነው ማለት ነው። ወይም ደግሞ ስፖንጅን ይዘን ጭምቅ ብናደርገው ለዕቃ ማጠቢያ የገዛነውን ስፖንጅ ለምሳሌ ብንጨምቀው የዛን ጊዜ ሼፑ ይቀየራል፣ ሳይዙም ይቀየራል። ሳይዙ ትልቅ የነበረው ትንሽ ይሆናል፣ ጭምቅ ስላደረግነው ፎርስ ኤክስፒሪየንስ ስላደረግንበት። ሼፑ ለምሳሌ ሬክታንጉላር ሼፕ የነበረው የእጃችንን የመዳፋችን ቅርጽ ይዞ ይቀመጣል። ስለዚህ ሼፕም ሳይዝም እንዲቀየር ምክንያት ይሆናል። ፎርስ ይሄ ነው፣ ኢፌክቱ ይሄ ነው ማለት ነው። ዲፎርሜሽን ብለን እንወስዷለን። ዲፎርሜሽንን ለሁለት ልንከፍለው እንችላለን። ዲፎርሜሽን ለስንት ይከፈላል? ለሁለት መከፈል ይችላል። ይሄም ዲፎርሜሽን ቴምፖራሪ ዲፎርሜሽን እና ፐርማነንት ዲፎርሜሽን ብለን ለሁለት እንከፍለዋለን ማለት ነው። ቴምፖራሪ ዲፎርሜሽን ማለት ምን ማለት ነው? if an object return back to its original or former shape after you remove the force which causes deformation, then that is temporary or elastic deformation። የጨመቅነው ስፖንጅ ለምሳሌ ብንለቀው መልሶ የመጀመሪያ የነበረውን ቅርጽና ሼፕ ስለሚይዝ ወይም ስፕሪንግ ከሆነ ለጥጠን ስንለቀው መልሶ ወደ ነበረበት ቅርጽና መጠን ስለሚመለስ እንደዚህ አይነት ዲፎርሜሽን ቴምፖራሪ ዲፎርሜሽን ይባላል። ለመመለስ ምን ያስፈልጋቸውም ሌላ አፕላይድ ፎርስ አይጠይቁም። በራሳቸው ጊዜ ሪስቶር ማድረግ የሚችል ከሆነ ቴምፖራሪ ዲፎርሜሽን ነው። ፐርማነንት ዲፎርሜሽን ግን ወይም ፕላስቲክ ዲፎርሜሽን የሚባለው after we remove the applied force the force which causes deformation, if the object cannot return back to its original or former shape, then that deformation is permanent ማለት ለዘለቄታው በቋሚነት ኦብጀክቱ ዲፎርም ከሆነ በኋላ ያ ዲፎርም ያደረገውን ፎርስ ስናስወግድለት ስናነሳለት ተመልሶ ወደ ነበረበት የማይመጣ ከሆነ መጠኑም ሼፑም ወደ ነበረበት የማይመለስ ከሆነ ፐርማነንት ወይም ፕላስቲክ ዲፎርሜሽን ይባላል። በሌላ ፎርስ አፕላይ አድርገን ኦብጀክቱን ወደ ነበረበት ቅርጽና መጠን ከመለስን እሱ ቴምፖራሪ ዲፎርሜሽን አይባልም፣ ፐርማነንት ነው። እስቲ ለምሳሌ ወረቀትን በእጃችሁ ጭምቅ አድርጋችሁ ብትይዙት ፕሌን የነበረው ማለት 2 ዳይሜንሽናል እና እንደገና ደግሞ ጀስት ፕሌን የነበረው ሬክታንጉላር የነበረው ቅርጽ ተቀይሮ እንደ ኳስ አይነት የሆነ ሰርኩላር ነገር ይፈጥራል ወይም ስፌሪካል ሼፕ ይፈጥራል። ከዛ ያ ወረቀት በራሱ ጊዜ ብለቀው ተመልሶ ሬክታንጉላር ይሆናል እንዴ? አይሆንም። ለመሆን ምን ማድረግ አለብን? እኛ የተጣጠፈውን የተሰበሰበውን መዘርጋት ይኖርብናል። ስለዚህ ሌላ አፕላይድ ፎርስ ጠይቋል። በዚህ ምክንያት ምን ሊሆን አይችልም ማለት ነው? ቴምፖራሪ ሊሆን አይችልም። እኛንን እንዲመለስ ያደረግነው ወይም መኪና ከሌላ መኪና ጋር ተጋጭቶ ወይም በግጭት ጊዜ ዲፎርም ይሆናል። ከዛ ወደ ነበረበት ቅርጹ ያ ምንድነው የተጋጨበት ሁኔታ ዲፎርም የሆነውን ነገር በራሱ ጊዜ ስለማይመለስ ገራዥ ገብቶ ተስተካክሎ ሲወጣ ወደ ነበረበት ቅርጽና መጠን ስለተመለሰ ቴምፖራሪ ነው ማለት አይቻልም። ምክንያቱም በራሱ ሳይሆን የተመለሰው ሌላ አፕላይድ ኤክስተርናል ፎርስ ተደርጎበት ነው የተመለሰው። ስለዚህ ፐርማነንት ዲፎርሜሽን ይሆናል ማለት ነው። ስለዚህ ፐርማነንት በራሳቸው
ጊዜ አፕላይድ ፎርስ ሲነሳላቸው በራሳቸው ጊዜ ሪስቶር የማያደርጉ ከሆነ የመጀመሪያ ቅርጽና ሼፓቸውን የማይመልሱ ከሆነ ፐርማነንት ዲፎርሜሽን ይባላል። ቴምፖራሪ የሚባለው ግን በራሱ ጊዜ የሚመለስ ከሆነ ነው ማለት ነው። ስለዚህ እነዚህ በአጠቃላይ ምንድነው ማለት ነው? አንደኛው ኢፌክት ኦፍ ፎርስ ምን ተብሎ ይታወቃል? ዲፎርሜሽን እንለዋለን። ዲፎርሜሽን ለማለት ከነዚህ ከሶስቱ ቼንጆች ከሌንግዝ፣ ሼፕ ኦር ሳይዝ ከሶስቱ አንዱ እንኳን ቼንጅ ቢያደርግ ዲፎርሜሽን ማለት ይቻላል። ወይም ሶስቱም አት ዘ ሴም ታይም ኤግዚስት ሊያደርጉ ይችላሉ። ወይም ከነዚህ ሁለቱ አንዴ ሃፕን ሊያደርግ ይችላል ቢኮዝ ኦፍ ዘ ፎርስ ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው ምንድነው? ከዚህ ከዲፎርሜሽን ጋር በርግጥ ከዚህ ጋር አያይዘን ሁክስ ሎውን ማንሳት እንችላለን። ሁክስ ሎው ባጭሩ ምንድነው የሚለው መሰላችሁ? ኤክስቴንሽን ሌንግዝ እና አፕላይድ ፎርስ ዳይሬክትሊ ፕሮፖርሽናል ናቸው ነው የሚለው። ማለት አንድ ስፕሪንግ ቢሰጠን በዛ ስፕሪንግ ላይ አፕላይ የምናደርገው ፎርስ እና ኤክስቴንሽን ሌንግዙ ዳይሬክትሊ ፕሮፖርሽናል ነው። ለምሳሌ 1 ኒውተን ፎርስ ኤግዘርት ስናደርግ ስፕሪንጉ ላይ 1 ሴንቲሜትር ኤክስቴንድ ማድረግ መለጠጥ የሚችል ከሆነ 2 ኒውተን ሲሆን 2 ሴንቲሜትር፣ 3 ኒውተን ሲሆን 3 ሴንቲሜትር እያለ የሚሄድ መሆን አለበት ነው። ባጭሩ በተመሳሳይ ዳይሬክትሊ ፕሮፖርሽናል በሆነ መልኩ በተመሳሳይ ሬት ቼንጅ የሚያደርግ ነው የሚሆነው ነው። ሶ ይሄንን ዴፊኒሽን ወደ ምን እንቀይረዋለን? ወደ ኢኩዌሽን። ታዲያ ምን ይሰጠናል ማለት ነው? the ratio of force and extension length give us a constant k ይሰጠናል ነው። ይሄ ኮንስታንት k የሚባለው ነገር ምንድነው? እዚህ ጋር መሰላችሁ it is stiffness of a spring ን ሜዠር የሚያደርግልን ኳንቲቲ ምን ይባላል ማለት ነው? k ብለን እንወስደዋለን። ሜዠር how a spring is stiff ወይም how hard it is to stretch or to compress የሚለውን ያን ሜዠር የሚያደርግልን stiffness of spring የሚለካው በk ነው። ስለዚህ ፎርስ እና ኤክስቴንሽን ሌንግዝን ወስደን ለየነሱን ሬሾ k ይሰጠናል ማለት ነው። በሰፊው እንግዲህ በሌላ ቀን እንመጣበታለን። አይ ቲንክ ከዚህ በላይ በሄድ ቪዲዮ ረዝሞ አሰልች እንዳይሆን እዚህ ጋር ማቆም ይኖርብናል። ከዛ በፊት ይሄን ቪዲዮ ከማጠናቀቃችን በፊት ግን ሁለተኛውን ኢፌክት እኔ the second effect of force is cause of acceleration ነው። ማለት ፎርስ ኤክስፒሪየንስ የሚደረግ ከሆነ ኦብጀክቱ አክሰለሬት ያደርጋል ነው ባጭሩ። ስለዚህ አክሰለሬት ያደርጋል ስንል ወይ ስፒድ አፕ ማለታችን ነው፣ ስፒድ አፕ። ሁለተኛው ደግሞ ምን ሊሆን ይችላል? ስሎው ዳውን ሊያደርግ ይችላል፣ ስሎው ዳውን ሊሆን ይችላል። ሶስተኛው ደግሞ ምንድነው ማለት ነው? ቼንጂንግ ዳይሬክሽን ይሆናል ማለት ነው። ከነዚህ ከሶስቱ ኢፌክቶች አንደኛው ኤግዚስት የሚያደርግ ከሆነ there will be an acceleration. For example, because of the change in direction of a motion, a centripetal acceleration can be arise. slow down እና speed up ሲያደርግ ደግሞ magnitude of the velocity is changing, so there will be an acceleration. ስለዚህ acceleration እንዲፈጠር ወይ ፍጥነት እንዲጨምር እንዲቀንስ ዳይሬክሽን እንዲቀየር የሚያደርግልን ፎርስ ነው ማለት። ስለዚህ በአጠቃላይ 6 ኢፌክቶች አሉን። ቼንጂንግ ሌንግዝ፣ ቼንጂንግ ሳይዝ፣ ቼንጂንግ ሼፕ፣ እንደገና ደግሞ ስሎው ዳውን፣ ስፒድ አፕ እና ቼንጂንግ ዳይሬክሽን። እነዚህ 6 ኢፌክቶች ለሁለት ግሩፕ እንከፍላቸዋለን። ዲፎርሜሽን እና አክሰለሬሽን ኮዝ እንዲሆን የሚያደርገው ፎርስ ነው ብለን ማጠቃለል እንችላለን ማለት ነው። የዛሬውን ትምህርታችን እዚህ ጋር እናቆማለን። ግልጽ ያልሆነ ሐሳብ ካለ ጥያቄያችሁን በኮሜንት ቦክስ ላይ ያስቀምጡልኝ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።